እያንዳንዱ ፕሮጀክቶቻችን የሚገባውን ስፖርት እንደተባለው እየጨመርን ተደምሮ ግን የጋራ ሀብታችን ናቸው። ለኦርቶዶክስም ለክርስቲያኑ ማለት ነው፣ ለሙስሊም ወንድሞቻችን መስቀል አደባባይ ሀብት ነው። አሁን የመስቀል አደባባይ የኦርቶዶክስ ሀብት ብቻ አይደለም፣ እውነቱን እንነጋገር፣ የኢትዮጵያውያን ሀብት ነው። ለምንድን ነው የኢትዮጵያውያን ሀብት የሚሆነው? የመስቀል ደመራ በዓለም ደረጃ ስመዘገብ ያልተደሰተ ኢትዮጵያዊ የለም፣ ሙስሊም ክርስቲያኑ ማለት ነው። ስለዚህ መስቀል አደባባይ አይቦት አደባባይ ስሙ እንደፈለገ ብንለው መስቀል አደባባይ ብንል በመስቀል ደመራ በመስቀል በዓል የማይደሰት ኢትዮጵያዊ የለም። እኛ ደግሞ እንደ ከተማ ትልቅ የገቢ ምንጫችን። ስለዚህ አንዳንዱ እንደምናገሩት ሳይሆን ሌሎች እንደምናገሩት ሳይሆን ይሄ የጋራ ሀብታችን ሁላችንም ተረባረብን በቶሎ እንዲያልቅ እናደርጋለን። ለሚቀጥለው የመስቀል ደመራ እዛው ነው የምናከብሩ፣ ሌላ ቦታ እንድም። ለዚህም ደግሞ ጸሎትም ያስፈልጋል፣ ነገሮች በስርዓትና በህግ እንዲሄዱ።